سلام سلام ودني تكبراتشو يا هواب تبي تسوي شيء دينا تشولين زارين بليلا بعديس فيديو تمل سنا المالتنا زارين مي متولا تشو and أري بلاتفورم سلا له زالي أبرن ريفيو دنارك نو مالتنا جاي سوشي سونغدي لهواب سي يوتيوب قناة عديس كونا تشو أباك تشو سبسكرايب بمالك بيت سامي ونو مالتنا انديو مزارين فيديو هلا تشو لايك مالك تشو ناترسون ديو مثل لايك سوشيال ميديا وشلي هاو أبسن مك على كلا تشو ناترسون مالتنا اون كاتتا ود زاريو فيديو شدا تشارلو مالتنا እሺ ቤተሰቦች የዛሬው ፕላትፎርም ደግሞ ልክ እንደኔ ሳቦለት ዩሲዲቲ አካውንታችሁ ላይ እንዲኖራችሁ ያረጋችኋል ማለት ነው ወደ ቪዲዮውን አሳያችኋለሁ ማለት ነው በመጀመሪያ ሆም ምትሉ አንተና ካላችሁ እናንተ ሊንኩ ዲስክሪፕሽን ላይ ታገኙታላችሁ ከዛ በኋላ አካውንታችሁን ክፈቱ ማለት ነው በጣም ቀላል ነው ከዛ እዚህ ጋር እንግዲህ አንድ አንድ እንትኖችን ያሳያችኋል ልክ እዚህ ዌብሳይት ላይ ለመስራት 8 ዩሲዲቲ ያስፈልጋችኋል ማለት ነው 8 ዩሲዲቲ እዚህ ጋር ዲፖዚት ምትሉን በተናንድ ጊዜ ተነኩና ይሄን አድሬስ ኮፒ አድርጋችሁ ሄዳችሁ ዋሌታችሁ ላይ ተለቃላችሁ ስትመለሱ ሪቻርጅ ኮምፕሊት ደምትሉን መንካት እንዳረሱ ማለት ነው ከዛ እንግዲህ ቪአይፒ 1 ሚሊዮን ከፈተልኛል ቪአይፒ ዋኒ ምን ያህል ብር እንደሚያስከይ ላሳያችሁ ማለት ነው እንደዚህ በመጀመሪያ 3 ታስኮችን ያመጣላችኋል ስለዚህ 3ቱን ታስክ ጎ ቱ ፊኒሽ ይያላችሁ 3ቱንም ታስክ ትጨርሳላችሁ ማለት ነው ከዛ እንደምትመለከቱት ልክ 3ቱንም ታስክ ጨርሻለሁ እንግዲህ መጀመሪያ ያያለሁ 72 ነበር ባላንስ ያሁን ማይን የምትሏን ስነካ እንደምትመለከቱት 73.59 ዩሲዲቲ ሆነልኝ ማለት ነው ከዛ እንግዲህ አሁን ወደ ዋካውንቲ ዊዝድሮ ማድረግ ይችላል ይሄን ባላንስ ማለት ነው ዊዝድሮ ለማድረግ እዚህ ጋር ዊዝድሮ ለምትሏን አንድ ጊዜ ክሊክ ታደርጋላችሁ ከዛ በኋላ እዚህ ጋር እንደምትመለከቱት እዚህ ጋር ምን ያህል አማውንት እንደምወጣት እንደምፈልጉ እዚህ ጋር አድሬሳችሁን እዚህ ጋር ፓስወርዳችሁን በማስገባት ኮንፊርም ትላላችሁ ማለት ነው ተመለከቱት ካስገቡ በኋላ ኮንፊርም ምትሏን አንድ ጊዜ ክሊክ አድርጋለሁ ዊዝድሮዋል ሰክሰስፉሊ ብሎ ወደ አካውንት ይልክልኛል ማለት ነው አሁን እንግዲህ ያለ ምንም ኢንቨስትመንት መስራት ለምፈልጉ ልጆች ደግሞ እዚህ ጋር ቲም ምትሏን በተና አንድ ጊዜ ክሊክ አድርጋችሁ የማራቶን ኦይል ይባላል ዌብሳይቱ ስም ማራቶን ኦይልን የተለያዩ ፕላትፎርም ላይ ሼር ያደርጋችሁ አሪፍ ብር መስራት ይችላልላችሁ ማለት ነው ሶ እንግዲህ ጋይሶች ዌብሳይት ከፍሎኛል አሪፍ ፕላትፎርም ነው ማለት ነው የዛሬው ቪዲዮ እንደመሰለ ነበር በቀጣይም በሌላ ቪዲዮስ እንገናኝ ይመቻችሁ